የጂኤምኤም ቴሌቪዥን ተመልካቾቻችን ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱ በሳለ እንገኛለን። በቀደም ማርስ ዜናዎች የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው የቅዱሳት መጽሐፍ አውደ ርዕይ ተከፈተ። የኢትዮጵያ ምስጋና ወንጌላዊ ቤተክርስቲያን የመሪዎች ምርጫና ሹመት ለማድረግ ስልጠና ሰጠ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የተተኪ ወጣት መሪዎች ስልጠና ተሰጠ። መረጃዎቹን እየሰማ ያሰወደ እናንተ ያደረስኩኝ አብራችሁ ቆት አድርጋለሁኝ አብራችሁኑ ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው የመጽሐፍ ቅዱስ ሳምንትና የቅዱሳት መጽሐፍት አውደ ርዕይ ተከፍቷል። ባልደረባችን ተመስገን መንግስቱ በመክፈቻ መርሃ ግብሩ ላይ ተገኝቶ ያዘጋጀልን ዘገባ እንደሚከተለው ይቀርባል። ሰላም ጤና ይስጥልን የተከበራችሁ የጂኤም ቴሌቪዥን ተመልካቾቻችን። አሁን የምንገኘው ስካሌት ሆቴል ውስጥ የሚገኘው አባይ አዳራሽ ውስጥ ነው። እዛ የተገኘንበት ምክንያት ደግሞ የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው የመጽሐፍ ቅዱስ ሳምንትና የቅዱሳት መጽሐፍ አውደ ርዕይ አስመልክቶ የመክፈቻ ስነ ስርዓት ይካሄዳል። የመክፈቻ ስነ ስርዓቱም እንደሚመስል አንዳንድ መረጃዎችን ወደ እናንተ ለማድረስ ጂኤም ቴሌቪዥን በስራው ተገኝቷል። ተከታተሉ። የኢትዮጵያ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስ ሴቶችን በህዝባችን ህይወትና ስርጽ በሚል መሪ ቃል ያዘጋጀውን የመጽሐፍ ቅዱስ ሳምንት በዓልና የቅዱሳት መጽሐፍ አውደ ርዕይ ሰኞ መጋቢት 16 ቀን 2016 ዓ.ም በስካይላይት ሆቴል በይፋ ተከፍቷል። በመድረኩ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና የካውንስሉ መሪዎች፣ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እንዲሁም ከተለያዩ ቤተ እምነት የተውጣጡ መሪዎችና ጥሪ የተደረገላቸው አባቶች ተገኝተዋል። የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ሊቀ ህሩን ይልማ ጌታሁን ማህበሩ መጽሐፍ ቅዱስ ለሰዎች ሁሉ በሚረዱበት ቋንቋ እንዲደርሳቸው ካለው ዓላማ በመነሳት ለትርጉም እና ለመጽሐፍ ቅዱስ ስርጭት ስራ ከፍተኛ ትኩረት ሰጥቶ እየተንቀሳቀሰ እንደሚገኝ በአውደ ርዕዩ መክፈቻ መርሃ ግብር ላይ ገልጸዋል። የኢትዮጵያ መጽሐፍ ቅዱስ ማህበር ካለው አወቃቀር የተነሳ በአገልግሎቱ ውስጥ ሁሉንም አብያተ ክርስቲያናት ያሳትፋል። ከዚህ በተጨማሪ በማህበሩ የሚከናወኑ የተለያዩ ፕሮጀክቶች ተግባራዊ የሚሆኑት ከአብያተ ክርስቲያናት ጋር በሚደረግ ትብብር ነው። በተለይ የአብያተ ክርስቲያናት የጋራ ጉዳይ በሆነው በመጽሐፍ ቅዱስ ዙሪያ የሚከናወኑ ማንኛውም ስራዎች ተግባራዊ የሚሆኑት በቀጥታ ከአብያተ ክርስቲያናት ጋር በጋራ በመሆን ነው። በመድረኩ የእንኳን ደህና መጣችሁ ንግግር ያደረጉት የማህበር ቦርድ ሰብሳቢ ዶክተር ተስፋጮ እንደለለው መጽሐፍ ቅዱስ ያነበቡት ሁሉ ህይወታቸው ተለውጧል። ስለዚህ አሁን ያለው ትውልድ እንዲያነብ ልናበረታታው ይገባል ብለዋል። አላማችን መጽሐፍ ቅዱስ በሰው ህይወት ውስጥ ተጽዕኖ እንዲያሳድር ምክንያቶቹ እኛ ነን። ወደድንም ጠላንም እኛ መጽሐፍ ቅዱስን ስናነበው ሲዋሃደን ቃላችን፣ ቋንቋችን እየተለወጠ ሲሄድ ተጽዕኖ እያደረ ይሄዳል እና ስለዚህ ከምናደርገው ካደረግነው እስካሁን ድረስ ካደረግነው በጎለበተ በጠነከረ መንገድ መጽሐፍ ቅዱስን ፍሬያማ እንዲሆን ማድረግ የኛ ፋንታ ነውና እኛ ክርስቲያኖች በእንዲህ ያለ ሁኔታ ተገናኝተን መምከር ግዴታችን ነው። በዓለም ላይ የፈለገው ንጎር ይኖራችሁ፣ እግዚአብሔር ቃል ከሌላችሁ ባዶ ናችሁ። ባዶ ነን፣ እረፍት አናገኝም። እረፍት የሚሆን የእግዚአብሔር ቃል ብቻ ነው። ሰላም የሚያመጣ የእግዚአብሔር ቃል ብቻ ነው። ለዚህ ነው ሰው በእንጀራ ብቻ አይኖርም። ታዲያ በምን ይኖራል? ከእግዚአብሔር አፍ በሚወጣ ቃል። ከሱ ውጪ ሕይወት የለም። የኢትዮጵያ መጽሐፍ ቅዱስ ማኅበር ሰውን በመንፈሳዊ ሕይወቱ ብቁ አድርጎ ለዘላለም ሕይወቱ የሚያበቃውን መጽሐፍ ቅዱስን ሰዎች በበለጠ ሊረዱት በሚችሉበት ቋንቋቸው የሰው አስተያየት ሳይጨመርበት እያስተረጎመና እያሳተመ የሚያሰራጭ ማኅበር ሲሆን የኢትዮጵያ መጽሐፍ ቅዱስ ማህበር ከየትኛውም የእምነት ተቋማት ጋር ሳይወግን ሁሉንም አብያተ ክርስቲያናትና ምእመናን በእኩልነት ላለፉት 98 ዓመታት ማገልገሉን በመድረኩም ተጠቅሷል። የኢትዮጵያ መጽሐፍ ቅዱስ ማህበር የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን የሰው አስተያየት ሳይታከልበት በማስተርጎም፣ በማሳተም፣ በማሰራጨት ላለፉት 98 ዓመታት አገልግሎት እየሰጠ የሚገኝ ማህበር ነው። ማህበሩ በማንም የእምነት ተቋም አስተምሮ ውስጥ ጣልቃ ሳይገባ ሁሉንም የስላሴ አማኝ አብያተ ክርስቲያናት በጋራ እኮ አገልግሎት የሚሰጥ ማህበር ነው። ማህበሩ እስካሁን እስከ 800 ሺህ መጽሐፍ ቅዱሳትን በውጭ ሀገራት እያሳተመ ወደ ሀገር ውስጥ በማስገባት ሲያሰራጭ የነበረ ሲሆን ይህንንም ስራውን በቀጣይ ወደ 1 ሚሊዮን የማድረስ እቅድ እንዳለም ተጠቅሷል። የዚህ መድረክ ዓላማ በተለያዩ ቋንቋዎች የተዘጋጁ መጽሐፍ ቅዱሶችን ቢያንስ እያንዳንዱ ክርስቲያን ቤት እንዲኖር እንዲሁም እንዲያነብ ለማድረግ ያለመ እንደሆነ የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ሊቀ ህሩን ይልማ ጌታሁን ተናግረዋል። አውደ ርዕዩ ሰኞ መጋቢት 16 ቀን መካሄድ የተጀመረ ሲሆን
اسکام گاری خان دیگر نقل شرایط استام تمردس باسکلات هوتیل کاتلو یا میکاری هنال. یسوع یه یان حساب داره کالدار پن لکالو کامن هنال دادن نالزه که تو بلشیم دادن دیوی ناسام رو بسوار زیاد سنت ناساز او یه یان حساب داره بیت اسکام ترس او کامو یه میور ناسامری دادن دولاشیم نگرانی سلامیم. تمالکات ساختن دامت مالکات یک تفاوت مصرف کدوس محوری از زگاجو یک رسات مصرف آوردهای زاری به تلاع دمکت بیفا تمرکو کفتو خونال مالات نام منانم بالاچو که مجبورت اساس دست اسکا هندریک اندرس به مگنیت بوتاو کدوس مصرف روشن اندیگو بینونا لام منانم اینه این دیار رسو تریک اروال مالات کزی بالا فکر مصرف مانبه مهونه سلام مصرف کدوس مات ایک مردات لندک البیچای میسازن سوس متوسط سام مسک آنوچ مانبه مات ایک اندالب بله تو تغییرش آلام مالات نو. لامارا جاو تماسکان من کسونه برکین اجگار گه آماسگنالو. یه توپ امسکان آنگیلایت به تکریستیان هم روش مرچ آن نشومه تل مادرک سلت آن سدتچ. یه توپ امسکان آنگیلایت به تکریستیان یه نو سلت آن سدتچ و بدبر زایت ولت تیانت به هم روش مرچ آن نشومه تل مادرک نو. سلت آن اگر لوت یاشل مال به میلوسیت زکات جنبه به تکریستیان یه تو پریزیدنت به دکتر گیتا هون نسیبونیت سدتاو. سلسلت آنها وان ناملک لجیمم تلویزیون هست و چونی سطوحی به تکریستیانی تو پریزیدنت دکتر نسیبو اگر گلوت لدن نتاشن نن ماست واس او باین روم هگیت از اندیگن اکلیر نیاسکینی علی بلوگلز آل اندیهم یه تو پیامسکان آنگلیت به تکریستیان سبات مدو آن ات بیاد چالوت مهونان استاوسو النزیهن ات بیاد بسینوروس بکفل بس و کننا با ات بیاد درجات آنگلین یه سرعت اندم تگین کند آل پریزیدنتو بدو مسرک کفل بده برزیت کتما آمیست ات بیاد اندالو کند آل انا اسکا ارسیت اسراسمنت ات بیانا ات بیاد اندمی کنی استاوسو انا اصلا ملکاسدی انا گوانی ات بیاد بزیو کفلی میتاد درو مهونات چون تنگر آل بزی سلت آنای تن سعورس اگر لط بگید عیاشل معلی میل اندهانم ملکتون لملا اگر گیوچی هون زند نو تبلوال. بیتوب آملونگل آمانیوش بیت کرستیانی سطحی و دات ماریوچ سلت آنات سطول. بیتوب آملونگل آمانیوش بیت کرستیانی سامین اراب عدی سببانه کوابیت سطحی و دات ماریوچ سوستن یازور سلت آنانی تکاهی داو. مرجای بیتوب آملونگل آمانیوش بیت کرستیانی لجوش و داتو چنای بیت سب اگر لط نو. به هواسا کتامای میگنیم ولونگل به تکریستیان ات بیاد چه ولونگل سرچت پروگرام که ایدال. پروگرام اوهد مجبوریت اسرامسک املا چهارشست آمتمرت به هواسا کتاما وان نان نبوت آشلای به مزار نیت که ایدال. که مجبوریت اسرازدن اسکه های اندک املا چهارشست آمتمرت به هواسا کتامای میکاهیدانی ولونگل سرچت کنفرانس مکنیت به مدرک به کتاما که میگنیم یا ولونگل ات بیاد چه توت ات کرستیانوش نچو پروگرام نکه ایدود. بله تو به کتمای تو وان نان نبوتا به مزوار یسوس کرستوسن وانگیل تسبقال اندیوم لحاسا کتمان نباد دک علایم لمری تو و اند نک بگذابیر فیت زلو تدرگوال من رجای حاسا ملونگیل امانیوش بیت کرستیان نو کزیو که حاسا سان نوتا با حاسا ملونگیل امانیوش عد بیا بیت کرستیانی اند امت تمرتیت دنگ اگل جو سرتفکیت تسد اچو بل رواچن تمسکن منگستو زدرون دمی کتلا گربوال به هواس همولونگیل آمانش اطبیع بیت کرستان به لجوج آگن روزرف به قطر اربع مسیم هنو ی اساس وس آمد لجوج ی آن دامت مرتاشون تکات لو به مات نگه و دکت آیت مرت ماستش گرال ی سنبات مرتن تام راویت آنگه قود می آج اساس وسی هنو و د اربع مس لجوج به مجبی زروابی مولی جت آمک اینت به بیت کرستانی توی میست آن مس افکر سایت مرتن ل آن دامت تکات لون کنابی مجبی حسرت آن خلاص شهاد استام تمرت ی مات کلا پروگرام لای تمرت ول آنگه قود لجوج به بیت کرستانی تزگا جون سرتفکیت که مجبی تشمور کوی جوست ول به مجبور شامیل جوش ولادجوش جنای سنبت مرت ممبران ناس تبا واریچ متقنی بد به مجبی تشم ورکو تمکر و ناس تقلی ولاتو کتایونی مسیر تاوی کرستنا تمرت ممبران دیجلو ی تمرت کفلو تو کوش با اکل تقنی تو ترک بو آچون مرجاو یهوا سامولون گیر آمانج به تکرستانو. حدیس هوا یه هیمنو تک آماده کوایی که حدیس هوا آمر را کردمی کار به مهندی سوسکن سلطان است تول. سلطان وی اگر گلوت است ات نم میایی سینم قبرن به تملکت ال سرطانی سلطان سیون کوایی که حدیس هوا آمر را کردمی کار بال لوی سراول سیم منت مسراتی تکن آوان نم. به سلطان وی یتوب ای حدیس هوا نه ی اورومیا یه هیمنو تک آماده کوایی سرطانی چند تصادف بطل. با
በዚህ ስልጣና በተገልጋይ አያያዝና ቅሬታ አፈታት የአገልግሎት ተግዳሮቶች እንዲሁም በዘመናዊ አገልግሎት አሰጣጥ ዙሪያ ከአዲስ አበባ አመራር አካባቢ በመጡ ባለሙያዎች ስልጠናው እንዲሰጥ ተደርጓል። የአዲስ አበባ የሃይማኖት ተቋማት ጉባኤ የሰራተኞቹን አቅም ለመገንባት መሰል ስልጠናዎችን አጠናክሮ እንደሚቀጥል የተገለጸ ሲሆን የአዲስ አበባ የሥራ አመራር አካዳሚ ለሰጠው ስልጠና እና ለበረከተው አስተዋጽኦ ምስጋናውን አቀርባለሁ። መረጃ የአዲስ አበባ የሃይማኖት ተቋማት ጉባኤ ነው። ወደጀምም ቴሌቪዥን ተመልካቾቻችን የጀምም መረጃዎቻችን ወደናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ አገኘናቸው መረጃዎችን አልፋለን። በሩሲያ ግብረሰዶም የሽብር ድርጊት ዝርዝር ውስጥ መግባቱ ተገለጸ። ባልደረባችን ዓለም ሸት ሞገስ ዝርዝሩን እንደሚከተል አቀርባለሁ። ከዚህ ቀደም ማንኛውም የግብረሰዶም እንቅስቃሴን ህገወጥ እና ጽንፈኛ በማለት ፈረጃ የነበረችው ሩሲያ አሁን ደግሞ የግብረሰዶም እንቅስቃሴን የአክራሪነት እና የሽብር ድርጊት ዝርዝር ውስጥ አካተዋለች። በዚህም ማንኛውም ዓለም አቀፍ የግብረሰዶም እንቅስቃሴ በሩሲያ በአሸባሪነት እና በአክራሪነት ዝርዝር ውስጥ ተካቷል። ኩሳኔው የተደረሰው የፍትህ ሚኒስትር የቀረበለትና ቤተታ ተከትሎ የግብረሰዶም ተከራካሪዎች አክራሪ እና አሸባሪ ተብሎ እንዲጠሩ በህዳር ወር ላይ የሩሲያ ጠቅላይ ፍርድ ቤት ከወሰነ በኋላ ነው። በቅርቡ የሩሲያ ፍርድ ቤት በአክራሪ ድርጅት ውስጥ ሚና አላቸው በሚል በመወንጀል ሁለት የመጠጥ ቤት ሰራተኞችን በእስር ቤት እንዲቆዩና እዛው እስር ቤት ሆነው ፍርዳቸውን እንዲከታተሉ ወስኗል። የሩሲያ ጠቅላይ ፍርድ ቤት ከዚህ በፊት ዓለም አቀፍ የግብረሰዶም የአደባባይ እንቅስቃሴን ጽንፈኛ በማለት ማንኛውንም እንቅስቃሴ አግዶ ነበር። በወቅቱም የሩሲያ የጸጥታ ኃይሎች በሞስኮ ከተማ በሚገኙ የተመሳሳይ ጾታ የምሽት ክበቦች፣ የተመሳሳይ ጾታ ፓርቲዎችን ያዘጋጃሉ በተባሉ ባሮች፣ የወንዶች ሳውና ቤቶች ላይ ዘመቻ አካሂደው ተጠርጣሪዎችን አስረው እንደነበር ይታወሳል። በሩሲያ የተመሳሳይ ጾታ ጥምረት እውቅና የለው። በሩሲያ ትዳር ማለት የወንድና የሴት ጥምረት ማለት ስለመሆኑ ትርጉም ለመስጠት የሀገሪቱ ህገ መንግስት ከሶስት ዓመታት በፊት ተቀይሮ ነበር። የሃይማኖት መምህሩ ልጁ ፍቅረኛ ላይ ነፍሰ ገዳይ መግዛቱ ተገለጠ። ለማስገደል 40,000 ዶላር የከፈለው ፓስተር ሳሙኤል ዳባሎስ የልጁን ፍቅረኛ ለማስገደል 40,000 ዶላር ለነፍሰ ገዳይ መክፈሉ የተገለጠው ስልጡን በሆነችው አሜሪካ ካሊፎርኒያ ግዛት የሚኖር የሃይማኖት መምህር ሆኖ ነው። ይህ አገልጋይ ሰባኪና መምህር ሴት ልጁ በቅርብ የያዘችው አዲስ ፍቅረኛ አልወደድኩትም፣ ስለዚህ ከእርሱ ራቂ ካለ በኋላ ሀሳቡ በሴት ልጁ ዘንድ ተቀባይነት በማጣቱ 40,000 ዶላር ከፍሎ የልጁን ፍቅረኛ አድራሻ ለነፍሰ ገዳይ መስጠቱ ተዘግቧል። ይሁንና 40,000 ዶላር የተከፈለው ቅጥረኛ ግደል የተባለውን ወጣት በተሽከርካሪ ውስጥ እያለ የተኮሳቸው በርካታ ጥይቶች ኢላማቸውን ስተው የወጣቱ ነፍስ ተርፋለች ተብሏል። ወጣቱ የገጠመውን የመቅሰል አደጋ በአቅራቢያ ወዳለ ሆስፒታል ራሱ አምርቶ ታክሟል የተባለ ሲሆን ፖሊስ ጉዳዩን ተከታትሎ በመጨረሻም የወጣቱ ፍቅረኛ አባት ዋና አቀነባባሪ መሆኑ በመመርመሪያ ተረጋግጧል። የ47 ዓመት ጎልማሳ የሆኑት የፍቅረኛው አባት ከሌሎች ሁለት ተጠርጣሪዎች ጋር በሕግ ቁጥጥር ስር ሊውሉ ችለዋል ሲል ኢቢሲ ኒውስ ዘግቧል። ዚምባብዌ ባለፉት 18 ወራት የተካሄዱ ጋብቻዎችን ህጋዊ አይደሉም አለች። ባልደረባችን ቤተልሔም ኑሪ ዝርዝሩን እንደሚከተለው ታቀርበዋለች። በዚምባብዌ ውስጥ በሺዎች የሚቆጠሩ አዲስ ተጋቢዎች የጋብቻ የምስክር ወረቀታቸው ተቀባይነት እንደሌላቸው ተነግሯቸዋል ተብሏል። ባለፉት 18 ወራት ውስጥ የተሰጡ የምስክር ወረቀቶች ባዶና ህጋዊነት እንደሌላቸው የተነገረ ሲሆን ይህም ውሳኔ በዚህ ጊዜ ውስጥ ጋብቻ የፈጸሙ ጥንዶች ሊጎዳ ይችላል ተብሏል። የዚምባብዌ የህግ ማህበረሰብ በመላው ሀገሪቱ ለሚገኙ የህግ ባለሙያዎች ማንቂያ ማስታወቂያ ባወጣ ጊዜ ነበር ጉዳዩ ግልጽ የሆነው። በመስከረም 2022 ተግባራዊ የሆነው አዲሱ ድርጊት በባህላዊ ትዳር ውስጥ ለትዳር አጋሮች ከፍተኛ መብቶች መስጠትን ጨምሮ ሰፊ ለውጦች አምጥቷል ተብሏል። በዚህም የታዳጊ ልጆች ጋብቻንም ወንጀል አድርጓል። የህግ ባለሙያዎች ህብረትም ተጎጂ ወይም ወረቀታቸው ህጋዊ አይደለም የተባሉ ባለትዳሮች ጊዜው ሳይረፍድ የምስክር ወረቀታቸውን ወደ ሬጅስትራር እንዲወስዱና ሰነድ አስተካክለው ማህተብ እንዲያስደርጉ መክረዋል። በዚህም ምክንያት ሊፈጠሩ ከሚችሉ ችግሮች መካከል የህግ ባለሙያዎች ሲጠየቁ ልክ ያልሆነ የምስክር ወረቀት ካለ መፋታት አትችሉም ሲሉ ጠበቆች አስጠንቅቀዋል። ከቢቢሲ ጋር የተነጋገሩ በርካታ አዲስ ተጋቢዎች የምስክር ወረቀታቸው ትክክል እንዳልሆነ ከዚህም ቀደም እንደማያውቁ የተናገሩ ሲሆኑ ማግባታቸው ለቆጫቸው ከትዳራቸው መውጫ መንገድ ለሚሹ ሰዎች ጥሩ አጋጣሚ ነው ሲሉ በርካቶች እያፌዙ መሆኑ ተገልጿል። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ የተኩስ አቁም ስምምነት እንዲደረግ የሚያስችል ውሳኔ አሳልፏል።
የተኩስ አቁም እንዲደረግ የቀረበው የውሳኔ ሐሳብ በ14 የድጋፍ ድምጽ የጸደቀ ሲሆን አሜሪካ በውሳኔው ላይ ድምጽ ተአቅቦ ማድረጓ ተመላክቷል። የውሳኔ ሐሳቡ ካፋጣኝ የተኩስ አቁም ስምምነት በተጨማሪ ሐማስ የያዛቸውን ታጋቾች እንዲለቅ የሚጠይቅ መሆኑ ተገልጿል። የምክር ቤቱን ውሳኔ ተከትሎም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ናታንያሁ በአሜሪካ ሊያደርጉት የነበረው ጉብኝት መሰረዛቸውን አስታውቀዋል። አሜሪካ በበኩሏ በጠቅላይ ሚኒስትር ቤንያሚን ናታንያሁ ውሳኔ ማዘኗን ገልጻለች ሲል ቢቢሲ ዘግቧል። ኒውዮርክ በትዳር አጋራቸው ላይ የሚማግጡ ሰዎችን የሚቀጣውን ሕግ ልታነሳ መሆኑ ተሰምቷል። የአሜሪካዋ ኒውዮርክ ከተማ ውስጥ በትዳር አጋር ላይ መማገጥ በእስራት የሚያስቀጣ ሕግ ከአንድ ምዕተ ዓመት በላይ ሲተገበር ቆይቷል። ሆኖም ግን ከተማዋ በትዳር ላይ መማገጥን በቅርቡ ሕጋዊ ልታደርግ ነው የተባለ ሲሆን ይህም በትዳራቸው ላይ የሚማግጡ ሰዎችን እስከ 3 ወር በእስር የሚያስቀጣውን ሕግ ሊያስቀር ይችላል ተብሏል። በትዳር አጋራቸው ላይ የሚማግጡ ሰዎችን የሚቀጣውን ሕግ በበርካታ የአሜሪካ ግዛቶች ተጽፎ ቢገኝም በዚህ ረገድ የሚመጡ ክሶች አነስተኛ መሆናቸውና የቅጣት ፍርዶችም አልፎ አልፎ የሚተላለፉ መሆኑ ነው የተነገረው። ሕጉ የወጣው በትዳር ላይ በመማገጥ ሳቢያ የሚከሰቱ ፍቺዎችን ለማስቀረት ታስቦ እንደሆነ ነው የሚነገረው። ታዲያ ይህ ሕግ በአሜሪካዋ ኒውዮርክ መተግበር የጀመረው በፈረንጆቹ 1907 ላይ ነው የተባለ ሲሆን አንድ ባለትዳር ከትዳር አጋሩ ላይ እየኖረ ከሌላ ሰው ጋር ወሲባዊ ግንኙነት ከፈጸመ የሚያስቀጣ ሕግ ነው። በመጨረሻም ኑሮ ከበደኝ በሚል ለ9 ወራት በኤርፖርት ውስጥ የኖሩት አዛውንት የቤት ባለቤት ሆኑ። ዝርዝሩን ባልደረባችን እስከዳር አረጋ እንደሚከተለው ታቀርበዋለች። ግለሰቡ የቤት ክራይ መክፈል አልቻልኩም በሚል ነበር ላለፉት 9 ወራት ኑሯቸውን በኤርፖርት ያደረጉት። የኤርፖርቱ ሰራተኞች እንክብካቤ ያልተለያቸው እኚህ አዛውንት በመጨረሻም ከመንግስት ቤት ተሰጥቷቸዋል። ኦርናልዶ የተሰኙት የ83 ዓመት ጡረተኛ ኑሮ ከብዶኛል በሚል ነበር ከሚኖሩባት ሲሲሊ ወደ ቦሎኛ ኤርፖርት የገቡት። በጡረታ የሚያገኛት ወርሃዊ ተቆራጭ ገንዘብ አልበቃችኝም በሚል ወደ ኤርፖርቱ ከገቡም በኋላ አልወጣም ብለው እንደቆዩ ተገልጿል። የቦሎኛ ኤርፖርት ሰራተኞችም ለእኚህ አዛውንት ምግብ፣ አልባሳትና ቡና በነጻ ሲያቀርቡላቸው እንደነበር ዩሮኒውስ ዘግቧል። ሰራተኞቹ ከዚህ በተጨማሪም በኤርፖርቱ ሚዲያ ላይ በተከታታይ እሳቸውን የሚመለከቱ የተለያዩ መረጃዎችን ሲያሰራጩ እንደነበር ተገልጿል። ለዕለቱ የያዝናቸውን የጄሜ መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው የቅዱሳት መጽሐፍ አውደ ርዕይ ተከፈተ። የኢትዮጵያ ምስጋና ወንጌላዊ ቤተክርስቲያን የመሪዎች ምርጫና ሹመት ለማድረግ ስልጠና ሰጠ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የተተኪ ወጣት መሪዎች ስልጠና ተሰጠ። ለዕለቱ የያዝናቸውን መረጃዎቻችንን በዚህ ያጠናቀቅን። መረጃዎቹን ኢየሱስና ኢያሱ ወደ እናንተ እያደረስኩኝ አብራችሁ ከተደረግኩኝ መረጃዎቹን ያዘጋጁላችሁ ደግሞ ተመስገን መንግስቱና አለምሸት ሞገስ ነበሩ። ማንኛውም እንዲዘገብላችሁ የምትፈልጉትን ትንታኔ ክንውን በስክሪን ላይ በምናስቀምጠው ቁጥር በአጭር መልእክት ልታደርሱን ትችላላችሁ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም